ይሳሳታል። አዋቂው፣ ሲንትኑ፣ ፕሮፌሰሩ፣ ዶክተሩ የሆነ እንትን ስፔሻሊቲ የሰጡት ሰው ወይንም ይሄ ሲቀር ያሉት የለም። ሁሉም የአደም ልጅ ሁሉ ይሳሳታል አሉ። ከተሳሳቾቹ ግን በላጩ ቶሎ ብሎ የሚመለሰው ነው፣ ከስህተቱ የሚመለሰው ነው ብለው ከስህተቶቻችን ቶሎ እንድንመለስ በሩን ይጠቁሙናል። ቶሎ ተመለሱ ይሉናል። ስለዚህ የሰው ልጆች ስለሚያጠፉ ስለሚሳሳቱ እምነቱ ሳይሆን ጥፋተኛው አማኞቹ ናቸው። ስለዚህ እነሱ በእምነቱ ይመዘናሉ። ስለዚህ ሙስሊሞች ሆይ እባካችሁ፣ መጀመሪያ ጥሪ የማደርገው ለእናንተ ነው። አላህን እንፍራ። ለኢስላም ብለን ከሆነ ለአላህ ስብሓነሁ ወተዓላ ፍቅሁንም ድረስ ብዙ ምስክልክል ነገሮች የተፈጠሩ ሊኖሩ ይችላሉ። አብረው አንድ ቤት ውስጥ በሚኖሩ ሙስሊምና ክርስቲያን፣ አረብ ሀገር ላይ ተሳስበው ተዛዝነው በሚኖሩ ሙስሊምና ክርስቲያኖች መካከል የተፈጠሩ ነገሮች ብዙ ሊኖሩ ይችላሉ። እንቺ ልጅ አሁንም ቢሆን ለደህንነት ይሰጋዊ ምናምን ብላ ከሆነ በእርግጠኝነት የምነግርሽ ነገር ይህን ጉዳይ ለሚያውቁት በተለይ እሱ አካባቢ ላሉ ሰዎች መደረግ ያለበትን ሴፍቲ ተደርጎላት እንድትናገርና ይቅርታ እንድትጠይቅ ከዛ በኋላ ሁለተኛ ላይለመዳት ይህንን ነገር እድሉ ቢሰጣት እኔ ያለው አይመስለኝም። ችግር አለ። ለምን ተሳስታለች? ተሳስቻለሁ ካለ ሰውየው ደግሞ ምንም ሊደረግ አይችልም። በቃ ይሄ መጨረሻው የሰው ትልቁ